የአማራ ሙስሊም ነኝ። ገፊ የበዛብኝ መጠገዬን ያጣው በብሔር በሃይማኖት ሁሌ እየተቀጣው አማራው አይወደኝ ሚስጥሩ ሌላ ነው። ለኦሮሞ ሙስሊም ብሔሬ አማራ ነው። ትግራይ ይዞ አይለኝም ጠቡ በመሬት ነው። ሰው ያልተረዳልን ኢትዮጵያን ወደናት አይዟችሁ ያጠን ደርሶብናል ጉዳት። የአማራ ሙስሊም ነኝ ሀገርን የምወድ የዘር ፖለቲካ ተጭኖብን በግድ ሁሉም ይገፋኛል ከኛ አይደለህም ይለኛል። እኔ ግን እላለሁ እኔ እናንተ ነኝ ብሔሬ ሲነካ አብሬ ቆምኩኝ። እኔ ግን እላለሁ እኔ እናንተ ነኝ ሃይማኖት ሲነካ አብሬ ቆምኩኝ። ግና ለመታደል የሚረዳኝ ጠፋ አይዞ ባያጣውኝ ከርስቴ ስገፋ። ኦሮሞን ስጠጋ አማራ ነህ አለኝ አማራን ስጠጋ ሙስሊም ነህ እያለኝ። በብሔር ስገፋ ወይም በሃይማኖት የአማራውን ሙስሊም ማን ነው የሚደርስለት? ካምናው የዘንድሮ እየባሰ መጣ መስፈርቱ ብሔር ነው ስልጣን ላይ ሲወጣ። የዘረኝነት ጥግ ጣራ ላይ ደረሰ ሀገር እንደዋዛ ምሰሶ ፈረሰ። ደግነት አማራ ከትግራይ ያነሰ አማራ በተረት ደግ ህዝብ እያለ ወንድሙን ይገድላል አብሮት እየኖረ። ኢትዮጵያዊነቴን መሸከም አቅቷቸው ሁሉም ይገፉኛል ባስተሳሰባቸው። አሁን ግን አቅቶኛል መጠጊያው ጠፍቶኛል መሸሻም አቅቶኛል። የመጣውን ሁሉ እጋፈጠዋለሁ ሀገር አለኝ ብዬ ወዴት እሄዳለሁ? ወዴት እጠጋለሁ? ወዴት እጠጋለሁ? በቃ ናግደለኝ ሻሂድ ሆናለሁ። ይብላኝ እንጂ ላንተ እኔ እጠቀማለሁ። ግና ለሚገባው ማሸነፍ ላማረው ለኢትዮጵያ ሰላም ጉልበት የሚሆነው ለኢትዮጵያ ልማት ፍሬ የሚሆነው ያማራው ሙስሊም አይዞህ ብትለው ነው። ደግሞ አንተ ወንድሜ ሙስሊሙ ወንድሜ የማልተነፍሰው ውስጡን ህመም አለኝ። ተገፋው አትበለኝ ለምን አንደፈር ለምን አንገፋ ከፈጣሪ ጋራ ስራችን ሲከፋ